በጣም ይገርማል። ያን ጊዜ 10 ብር ማለት ምን ማለት እንደሆነ ላይገባቸው ይችላል፣ በተለይ ለኔ። እነዚህን ብሮች ለቃቀምኩና ወይ አንዷ ከመቀነቷ ተበትኖባት ነው ምን ማን ጥሎት ይሆን እያልኩ እየገረመኝ እንደው እንዲህ እያልኩ ብቻ ጥቂት ግራና ቀኝ እያየሁ ተሻገርኩ። ትንሽ መንፈሳዊ ቤት ስለነበሩ ብሩም ዝም ብሎ ደስታ ብቻ አልሆነልኝም እና ማን ይሆን የጣለው ይሄ እያልኩ እየሄድኩኝ ብቻ አየሁ። ጥር ያለ ፀሐይ ነው ትዝ ይለኛል። ያ ቀን አይደለም የሚገርመኝ፣ ከዛ ወዲህ ናዝሬት በመጣው ጊዜ ሁሉ ያችን ቦታ አያታለሁ። እና እንደው መንገዱ በዛ ባይወስደኝ እንኳ በዛ በኩል በመጣ ደስ ይለኝ ሁሌ። እና ራሴን ታዘብኩት፣ የሆነ ወቅት ራሴን ታዘብኩት በጣም። እነዚህ ሰዎች ሄደዋል፣ ተመልሰው ወዴት ሄዱ? እንጀራ ወዳለበት ቦታ። እዛው እንደገና እንጀራ ሲያራባ የሚኖር መስሏቸዋል። እዛው እንደገና ሄዱ እና እዛ ደረሱ። ደቀ መዛሙርቱም ኢየሱስም የለም እዛ። ከዛ በጀልባዎች ገብተው ኢየሱስን እየፈለጉ ወደ ቅፍርናሆም እንደገና መጡ። እዛው ገሊላ ላይ እየተራወጡ ነው። ቅፍርናሆም በአንድ ዳርቻ ነው፣ አሁንም በአንድ ዳርቻ ነው። ከዛው ከወንዙ ዳርቻ ከባህሩ ወደ አንዱ ነው የሚራወጡት። ምክንያቱም በቃ ይሁን ነገር ሆኖ አይተዋልና በቃ አሁንም ያችኑ ነገር ፍለጋ እየተራወጡ ነው። ብቻ አልተገኘም ኢየሱስ። ከዛ በኋላ በባህር ማዶ አገኙት። ተሻግረው ሌላ በሌላኛው አቅጣጫ አገኙት። መምህር ሆይ አለ፣ ወደዚህ መቼ መጣ? እንደዚህ የሚሉ አይመስላችሁም? ኢየሱስም መልሶ እውነት እውነት እላችኋለሁ የምትፈልጉኝ እንጀራ ስለበላችሁ ስለጠገባችሁ ነው እንጂ ምልክቶችን ስላያችሁ አይደለም። አሁን እንዲህ የሚያንጠራውዛችሁ እንጀራ ነው። እንጀራ ሞች ያለው ያለውንም መነኩሴ ሲያንጠራውዘው እናያለን አይደል? ትምህርት ቤት እያለን አንድ አሁን ሲዲን መሰለኝ ሄደው የቀሩ አንድ ቄስ ነበሩ ክፍል ውስጥ አብረውን ይማሩ የነበሩ እና እጃቸውን አውጥተው መንኮሰ ማለት ሞተ ማለት ነው አሉ። እና የመጀመሪያው ጥያቄ ሙታን እንዴት ሕያዋንን ይገዛሉ አሉ። እንዴት የሞቱ ሰዎች ሌላውን ያስተዳድራሉ ነው ጥያቄያቸው። እና እነሱ ደብር ባሉ አስተዳዳሪ የተበሳጩ ይመስለኛል። እና ሙታን እንዴት ሕያዋንን ይገዛሉ? መንኮሰ ማለት ሞተ ከሆነ የሞቱ ሰዎች ለምንድነው እኛ ላይ ገዥ የሚሆኑት የሚል ጥያቄ ጠየቁ። እና እዛው ራሳቸው እንደገና ደገሙና ለነገሩ እንዳለሞቱ እናውቃለን። እንኳን ሌላውን ይሄ ዓለምን ትቻለው ምድሪቱን ትቻለው በቃ ተለይቻለው ያለ እንኳ ሲያመልጠው ታዩታላችሁ። ተው እንጀራ ይላል አንተ ሰው ይላል። በአገልግሎት ብዙ ጊዜ ስንፈተን የነበረው ከጎረምሳው ይልቅ በሞቱቱ ነው። እና አንተ ሰው ልኑርበት ይላል። የእንጀራ ጉዳይ የምድሪቱ ጥያቄ ነው። የምድሪቱ ጥያቄ ከዚህ በፊት ነግሬያችኋለሁ። ሀይ ስኩል እያለን አንድ አስተማሪ እንጀራ የሚለውን በትልቁ ጽፎ ተማሪው ሮጦ ሮጦ ይቼ፣ ሃይማኖተኛው ሮጦ ሮጦ ይቼ፣ ወታደሩ ሮጦ ሮጦ ይቼ፣ ሁሉ ለዚች ይኖራሉ ስለዚህ ይሞታሉ ይል ነበር በትልቁ እንጀራ አንጽፎ። እንጀራ ፍጥረትን ሁሉ የሚያንቀሳቀስ ነው። ይገርመኛል። ከቋንቋው ጀምሮ ሰዎች እንጀራዬ ነው ካሉ ምን ታረጓቸዋላችሁ? በእንጀራ ያትምጣብኝ ካሉ ምን ታረጓቸዋላችሁ? ስለሚበላው፣ ስለሚያልፈው፣ ስለሚጠፋው ነገር የማያልፈውን ሕያው የሆነውን ቋሚ የሆነውን ሰው ለውጦ የሚኖር ምስኪን ፍጥረት ነው። እንደ እንስሳ መብሉን እያየ ገደል የሚገባ የማያልፈውን በሚያልፍ የሚለውጥ ክብሩን በወራዳ ነገር የሚቀይር ምስኪን ነው ሰው። እንጀራ ብዙዎችን እንደሚያንከራትት ጌታ ኢየሱስ ያውቃል። ደግሞ ንግግሩን በደንብ አስተውሉ። እናንተ አሁን ወደ እኔ መጣችሁ ስለጠገባችሁ ነው፣ ወዳችሁ ስለሞላ ስለበላችሁ እንጀራ
ስለ እንጀራ ነው የተከተላችሁ እኛ ወጣችኋል ማለት እንጀራ ነው የምትፈልጉት አሁን ጌታ በቃ እንጀራ አባት ሆኖ ሊኖር በየሄዱበት እነሱን እንጀራ እያበዛ በቃ ስራ ፈተው በቃ ስራ ፈተው ነው እሱ የሚባርከውን እንጀራ እየበሉ መኖር ልንገርህ ይኸውልህ ብዙ ጊዜ ሳይኖር ሲቀር ሁሉ ነገር ሰማይ ይሆንብናል እንጂ ሲኖር ባዶ እንደሆነ እንደው አኑሮ ያሳያችሁ ምን ማለት መሰላችሁ ይኸውላችሁ ሳይኖር ሲቀር ሁሉ ሰማይ ነው ልክ ነው ሁሉ ሰማይ ነው ሰሎሞን ያደረገውን ታስታውሱ ይል በቃ ዓለም ላይ አለ የሚባለውን ሰበሰበና ሁሉ ጉም እንደመስገን ነፋስ እንደመከተል ነው ከዛ አይበታጭ አዲስ ነገር የለም ይሄ ሰውን እንደዚህ የሚያረክሰው ሰውን እንደዚህ የሚያንጠራውዘው የሚያባላው የሚያጨካክለው የሚያገዳድለው ሰው ሁሉ የጋራ ቋንቋ ያደረገው እንጀራ ይሄ ሐላፊ ይሄ ጠፊ መብልም ለሆድ ሆድም ለመብል ይሄንንም ያንንም ጌታ ያጠፋቸዋል ተብሎ እንደተጻፈ ይሄ ሐላፊ ይሄ ተራው ያገማምተናል ያጨካክለናል ያገዳድለናል ያጠፋፋናል ስለሌለ ሰማይ መስሎ ሊታየን ይችላል ሁሉ ሲደረስበት ባዶ ነው ባዶ አሁን ጌታ ኢየሱስ ክርስቶስ አላማው እንጀራ ያበረከቱ እነሱን ያበሉ የሚያሰኘት አይደለም በፍጹም አይደለም ዛሬ ራሱ ከ2000 ዓመት በኋላ ኢየሱስን ከእንጀራ ጋር እየሰፋን አንድ ላይ እንሰብከዋል ልክ እንደ ወንጌል በሱ ካመንክ አትቸገርም አትራብም እንደውም አንተ ችግር ካለብህ አልዳንክም የሚሉ የተረገመው ወንጌል አገልጋዮች አሉ። የተረገመው ወንጌል አገልጋዮች ወንጌል ኢየሱስ ነው እርሱም የህይወት እንጀራ ነው። አሜን። ሲያኖር አውቀዋል ሲረዳ አውቀዋል ምንም እኔ ችግር የለብኝ። የኔ ስኬት ግን ወንጌል አይደለም ለእናንተ። እንዲህ ደህና ነበርኩ እዚህ ደረስኩኝ ጫማዬ እንደዚህ ተንሻፎ ነበር ጫማ ለወጥኩኝ በግሬ ሄድ ነበር በመኪና ሄድኩ እና ምን ይፈጠር ምን ያረግልሃል አንተ ምን ያረግልሃል ደሃን ለማስጎምጀት ካልሆነ በቀር ምስኪኑን ለማስቆጨት ካልሆነ በቀር ምን ያረጋል ወንጌል ኢየሱስ ነው ሁልጊዜ የሚያሳርፍ የሚያጠግብ እንጀራ ስለሱ መስማት ስለሱ ማንበብ ስለሱ መዘመር እሱን ማለት 24 ሰዓት የማይጠገብ የህይወት እንጀራ ነው ሰምታችሁት እንድታርፉ እግዚአብሔር ይርዳችሁ አይታችሁት እንድታርፉ እግዚአብሔር ይርዳችሁ የማይሰለች የህይወት እንጀራ መና ሆኖላችሁ እዩት እግዚአብሔር ይርዳችሁ ሁሌ እሱን ሰምታችሁ የማትሰለች ሆኖ እግዚአብሔር ይርዳችሁ ለአንዳንዶች ይሰለቻቸዋል ሁልጊዜ መዳን ወንጌል ሁልጊዜ እድሜ ይስጠን እስከ መቃብር አርጅተን የምንሰብከው ይሄንን ነው ሌላ ወንጌል የለም ሌላ ወንጌል የለም ሌላው በስብከት አይደለም በላበ ነው መታገኝ በኢየሱስ ስም ብለ እንደ ሰላቢ የሰው ገንዘብ ለመሰብሰብ ከመሞከር ወጣ በሰነ ስርዓት ኮብልስቶንም ቢሆን ፍለጥ አይምሮ ሰጥቷል አካል ሰጥቶናል ሰዎች ነን እኛ እንስሶች አይደለንም እግዚአብሔር የሰጠን አቅም የእግዚአብሔር ስጦታ ነው እነዚህ እጆች ስጦታዎቹ ናቸው ይሄ አይምሮ ስጦታው ነው ከዚህ የተለየ ተስፋ እግዚአብሔር የለው እግዚአብሔር የሰጠን ብዙ እንጀራ ይሆናል ብዙ በረከት ይሆናል እግዚአብሔር በሰጠን አይምሮ እግዚአብሔር በሰጠን እድል እንሰራለን እግዚአብሔር ይረዳናል እኛ ሰርተን የማናመጣው በሱ ስራ ያገኘነው ግን የዘላለም ህይወት ነው አሜን በሱ ስራ ጌታ ኢየሱስ ክርስቶስ ተአምሩን ተከትሎ ሆዳችሁ ስለሞላ ነው ተፈልጉኛል አውቃችኋል ምልክት ላያችሁ አይደለም ተአምሩ ምልክት አይደለም ምልክት ውስጥ ተአምር አይደለም እንጀራ አይደለም በምልክት ያዩት ቋንቋውን አስተውላችሁት ምልክት ስላያችሁ አይደለም ማለት ምን ማለት ነው ምልክቱ ምን ነበር እንጀራ አይደለም እንዴ እያነሳ ያለው እኮ እንጀራ ነው ግን ለነሱ እንጀራው ምልክት ሳይሆን ራሱ ዋና ነገር ሆኗል አሁን ክርስቶስ እያለ ያለው ነገር እናንተ ስለሆዳችሁ ነው እየፈለጋችሁ ያለው እንጂ እኔ ይሄንን ያደረኩት እንጀራ ይሄ የሁዳቹ ሙላት የአሳው መበረከት የእንጀራው መራባት ይሄ አይኖቻችሁን ገልጦት እኔ ማን እንደሆንኩ
አይታችሁኝ አይደለም ያላችሁ እኔን አታውቁኝ እንጀራው ነው የምታውቁት የምታውቁት የበላችሁትን ያበላችሁን አይደለም የምታውቁት እኔን አይደለም የምታውቁት እንጀራው ስለምልክት አይደለም ስለሆዳችሁ ነው የምትከተሉ ለሚጠፋ መብል አትስሙ ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ እርሱን እግዚአብሔር አብ አትሞታል እግዚአብሔር አብ አትሞታል ማለት እግዚአብሔር አብ አረጋግጦታል ማለት በደንብ አርጋችሁ ስሙ ይወላችሁ ኢየሱስ ክርስቶስን በሕይወት እንጀራነቱ አለመቀበል በእግዚአብሔር ልጅነቱ አለማመን በባህር ላይ የተራመደው ጌታ እንደሆነ አለማስተዋል ያንን ባርኮ የሰጣቸው የሕይወት እንጀራ የሆነው ከሰማይ የወረደ የእግዚአብሔር ልጅ መሆኑን አለማወቅ ይሄንን አለመረዳት በሌላ ቋንቋ ምን ማለት መሰላችሁ ስለ ኢየሱስ አስቀድሞ ብዙ የተናገረው እግዚአብሔርን መቃወም አንድ ሰው ኢየሱስ የሕያው እግዚአብሔር ነው አሜን ሲል ሰማያትን ከፍቶ በርሱ ደስ የሚለኝ የምወደው ልጄ ያለው እግዚአብሔር አብ ልክ ነው ይላል አታ አልተሳሳትክ አንድ ያልጅህን አሳልፈ ሰጣህ ስለ ልጅህ የነገርከን ልክ ነው ስለ ህይወት ያስተማርከን ልክ ነው እግዚአብሔር ሆይ ልጅህን አይተን አንተን አውቀናል ማለት ነው ያ ማለት ደግሞ እግዚአብሔር ልክ ነው ማለት ነው ኃጢአት የለብንም ብንል እንዋሻለን ካለ በኋላ እሱንም ሐሰተኛ እናደርጋለን ሲል ምን ማለት ነው ሁሉ ኃጢአትን ሰርተዋል ያለው እግዚአብሔርን ውሸታም ነው እያለ ነው ምክንያቱም እግዚአብሔር ስለ ኃጢአት ስርየት ልጁን ሰጥቷል አይ ስለ ኃጢአት ስርየት ይሄ አያስፈልገኝም ካለ አንድያ ልጁን እግዚአብሔር መስጠቱን አልቀበልም ማለት እግዚአብሔርን ተቃውሞ የትገባለ ነው ቆም እግዚአብሔር ማህተም አድርጎበታል ከፋርስና ከሜዶን ህግ በላይ የአብ ማህተም ማረጋገጫ የኢየሱስ ክርስቶስ ወደዚህ ዓለም መምጣት እርሱ የሕይወት እንጀራ ለሚጠፋ መብል ሳይሆን ለዘላለም ሕይወት የሚሆን እንጀራ ሆኖ ወደዚህ ዓለም ይመጣል። ይሄ ደግሞ በአባቱ የተረጋገጠ ነው። ይሄንን ነው የነገራቸው ያለው። አብ አትሞታል። ስለ አብ ብዙ ያወራል። ከአብ ጋር ተገናኙ የተባሉ እነ ሙሴን በተመለከተ ያሞካሻሉ። ወደ ኋላ ሄደው እግዚአብሔር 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 ይላሉ። ግን ልጁን ይቃወማሉ። ልጁን ይቃወማል። ስለዚህ በሌላ ቋንቋ እየተቃወሙ ያሉት ማንን ነው? አንድያ ልጁን አሳልፎ የሰጠው ማንን? እግዚአብሔርን ነው። አልገባቸው። እኔን የሚቀበል የላከኝን ይቀበላል ማለት በሌላ ቋንቋ እኔን የሚቃወም የላከኝን ይቃወማል። እኔን የሚገፋ የላከኝን ይገፋል። እኔን የሚጠላ የላከኝን ይጠላል። ስለዚህ የሆነ ያለው ነገር ይሄው ነው። አልገባቸውም እንጂ የተቃወሙ ያሉት ራሱ ልዑል እግዚአብሔርን ነው። በስጋ የተገለጠውን ጌታ ብቻ ነው። እርሱን እግዚአብሔር አብ አትሞታል ካለ በኋላ እንግዲህ አሉ እነዚህ ደግሞ ከሰሙ በኋላ ለማይጠፋ መብል ስሩ የዘላለም ሕይወት ለሚሆን ለሕይወት የሚሆን እንጀራ ለሱ ስሩ ሚባል አለ ታስታውሳላችሁ እዛ ስለማይጠፋ የሕይወት ውሃ ከሆድ ስለሚፈልቅ ሲናገር ሴቲቱ ምንድን ያለች ጌታ ሆይ እሱን ስጠኝ ያለች አሁን ደግሞ ለሱ ስሩ ያላቸው ነው ያለው የእግዚአብሔር ሥራ የእግዚአብሔርን ሥራ እንድንሰራ ምን እናድርግ አሉት ምን እናድርግ እግዚአብሔር ደስ የሚያሰኝ ሥራ ምንድን ነው ኢየሱስም መልሶ ይህ የእግዚአብሔር ሥራ እርሱ በላከው ማን በላከው እግዚአብሔር በላከው እንድታምኑ ነው አላቸው ምንም ሳንሰራ ወደ እግዚአብሔር መንግሥት የገባን ይመስልናል አይደል በጣም ትልቅ ሥራ ሰርተናል እግዚአብሔር ይመስገን ሥራው ሥራችን ነው ምን እናድርግ የእግዚአብሔርን ሥራ እንድንሰራ በጣም የሚገርመኝ ነገር መንፈሳዊ ዓለም ውስጥ በላብ በድካም በገንዘብ የሚለካ የትኛውም ነገር ለብዙ ሰው ቀላል ነው ታውቃላችሁ ለዘላለም ሕይወት ነጭ ላብ ጠብ እስኪያደርግ ድረስ ከጠዋት አንስቶ እስከ ማታ ስገድ ብትሉት ብዙ ሰው ይቀለዋል በኢየሱስ ተመን ከሚባል
ለዘላለም ሕይወት ይሄንን ጋራ ወጣ ብትሉት ይወጣል። ብዙ ሰው ፍለጥ ብትሉት ይፈልጣል፣ ቆፍር ብትሉት ይቆፍራል፣ ፈልፍል ብትሉት ይፈልፍላል። ከመንፈሳዊ ነገር ጋራ በተያያዥነት የትኛውም ሰው ዋጋ ከፈል ቢባል የገንዘብ ዋጋ ይከፍላል። በጣም ብዙ ሰዎች ገንዘባቸው ስለ ነፍሱ፣ ስለ ሕይወቱ፣ ስለ መዳኑ እድሜ ልኩን ዘርፎም አጭበርብሮም በሰው ደም ተጨመላልቆም የሰበሰበውም ቢሆን ክፈል ቢባል ሳይዘገንነው ሰው ይከፍላል። ለነፍሱ እረፍት የላቡን ሰው ይቀለዋል፣ የድካሙን ይቀለዋል፣ የልፋቱን ይቀለዋል። እድሜ ልኩን የለፋበትን እንዲሰዋ ቢጠየቅ ብዙ ሰው ይቀለዋል። ግን እግዚአብሔር የሰዋው መስዋዕት ግን ለብዙ ሰው ዳገት ሆኗል። ለብዙ ሰው ዳገት ደጋግሜ ነግሬያቸዋለሁ። በተለያየ አጋጣሚ እመን ብቻ አንተና ቤተሰቦች ትድናላችሁ የሚለውን ስብከት ሰብኬ እንደወረድኩ ገርጂ ጊዮርጊስ ትዝ ይለኛል። አንድ ሰው ተከተለኝና መምህር አሰግዳለኝ። አቤት እንደ ትንሽ አይከብደህም አለኝ። ምኑ? እንደ እመን ብቻ ብለህ የጎመን ዋጋ ያህል እንኳ ዋጋ ሳትሰጠው፣ ያኔ እንግዲህ ትልቅ መሆኑ ነው እና የጎመን ዋጋ ያህል እንኳ ዋጋ ሳትሰጠው እንደ እመን ብቻ ስትል አይከብደህም አለኝ። ብቻ ማለት ምን ማለት ነው? ሌላ ምንም ሳይጨመር ማለት ነው አይደል? በመሰረቱ የኔ ቃል አለ። ሐዋርያ ሥራ ምዕራፍ 16 ላይ የእስር ቤቱ መሰረት ከተናጋ በኋላ ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል የሚል ጥያቄ ጠየቃል። አስሮ እዛ ጠብቅ ተብሎ እዛ እስር ቤት ሲጠብቅ የነበረው ሰውዬ እሱ የጠየቀውን አስተውሉ። ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል? ምን ማድረግ ድርጊት ነው የጠየቀው። እነሱ ግን ማድረግ የሚያደርገውን ሳይሆን የሚያምነውን ነው የነገሩት። በጌታ በኢየሱስ እመን አንተና ቤተሰቦች ትድናላችሁ። የምታደርገው ሳይሆን የተደረገልህ ነገር አለ። እሱን አሜን በል። አንተና ቤተሰቦች ትድናላችሁ። አንተ የምታደርገው ምን ታደርጋለህ? ሰው ስለ ነፍሱ ቤዛ ምን ይሰጣል? ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይረፈዋል? ታውቃለህ፣ በዚህ ዓለም ላይ ያለ የትኛውም የከበረ አለት ሀብትና ንብረት በሚሊየን እንቁጠረው፣ በቢሊየን እንቁጠረው፣ በትሪሊየን እንቁጠረው፣ ኳትሪሊየን እንበል፣ ዓለም ላይ ያለውን ንብረትና ሀብት ጠቅላላ ሰብስበን የአንድ ሰው ሕይወት እንደማያተርፍ ታውቃላችሁ። የእኛ ሕይወት መጠኑ የእግዚአብሔር ልጅ ነው። እግዚአብሔር በልጁ ነው ሕይወታችንን የመዘነው። ዓለም የአንድ ሰው ያህል ይሄ የምድሪቱ ውበት ከፍታ የምድሪቱ በጣም ድንቅ የሚባል ነገር እግዚአብሔርን እንደማያስገርመው ታውቃላችሁ ይመስላል። አዳማ ላይ ትታች ልታምር ከተማ የሚል ይመስላል። እንደኛ አሜሪካንን ብናስጎበኘው እግዚአብሔር የሚገርም ይመስለዋል፣ እንዲህ የሚል ይመስለዋል ይመስላችኋል። በወርቅ የተንቆጠቆጠ የሚያምር ስፍራ ላይ ቆመን እግዚአብሔር ሆይ ታያለህ ብንለው እግዚአብሔር የሚደነቅ ይመስላችኋል? ወገኖቼ ይኸውላችሁ፣ ይሄንን ዓለምና በዓለም ያለውን ጠቅላላ አንድና ሁለት አይደለም እንዳለ ጠቅለን ለአንድ ሰው ተለዋጭ አድርገን ወደ እግዚአብሔር ማቅረባችን በቃ የለም፣ እኛን የሚመጥን የለም። ስለ ወርቅ ብናወራ፣ ስለ ብር ብናወራ፣ ስለ ቤት ንብረት ብናወራ፣ ስለ መኪና ብናወራ፣ ውጭ ሀገር ስናወራ ብናወራ የትኛውም አይመጥነን። እኛን የሚመጥናለ ከሰማይ የመጣ ስለ እኛ ተለዋጭ የሆነ እኔ ባለሁበት እንድትኖሩ መጥቼ ወስዳችኋለሁ ያለ እርሱ እኛን ሊወስድ ተመልሶ ይመጣል። የእኛ ክብር ያ ከፀሐይ በታች በፍጹም እኛን የሚመጥን ክብር የለም። ሊመስለን ይችላል፣ እንደ ክብር ልንቆጥረው እንችላለን። ከድህነት ፈቀቅ ስንል አቤት እግዚአብሔር ልንል ይችላል። ልብስ ስንቀይር ልንገረም እንችላለን። መኖሪያ ስንቀይር ልንገረም እንችላለን። ጌጣጌጥ ስንቀይር ልንገረም እንችላለን። እሱ የእኛ ነው። እግዚአብሔር ለእኛ ያለው ከዚህ ሁሉ ነገር ያልፋል። ዓይን ያላየው ጆሮ ያልሰማው፣ ዓይን ያላየውና ጆሮ ያልሰማው ከሚለው ቀጥሎ ደግሞ ሌላ ምንድን ነው? በሰው ልብ ፈጽሞ ያልታሰበ። ምን ማለት ነው? በዓለም ላይ አስደናቂ የሆኑ ነገሮች ሁሉ ተጠቅለው ያየናቸው ነገሮች ሁሉ የማይመጥኑት የሚገርም አይነት ነገር አዘጋጅቷል የእግዚአብሔር ልጅ። ጆሮ ጨርሶ ሰምቶት የማያውቅ ክብር፣
የሰው ልብ ሊያስበው የማይችል ሺ ጊዜ ብናጠነጥን ምናልባት ከምናያቸው ትንሽ ለየት ያሉ ነገሮችን ለማየት ባይኖራችን ምጥቀት መጠን እናስብ ይሆናል እንጂ እግዚአብሔር ያሰበልንን ያህል ልናስብ አንችልም። በቃ አንችልም። በፍጹም አንችልም። ክብራችን ታላቅ ነው። ለሚጠፋ መብላት ተሱ ጌታ ሆይ የእግዚአብሔርን ሥራ እንድንሠራ ምን እናደርግ? የእግዚአብሔር ሥራ እርሱ እግዚአብሔር በላከው በልጁ ታምኑ ዘንድ ነው። እግዚአብሔር ይመስገን። ሰርተናል። ኢየሱስ የሠራው ሥራ ሁሉ ለእኛ ተቆጥሮ፣ የኖረው ኑሮ ሁሉ ለእኛ ተቆጥሮ፣ እንኳን ሥራው ሞቱ ለእኛ ተቆጥሮ፣ እንኳን ሞቱ ትንሣኤው ለእኛ ተቆጥሮ፣ እንኳን ትንሣኤው በአብ ቀኝ ያለበት ስፍራ ለእኛ ተቆጥሮ፣ እኛ ከእርሱ ጋር ሆነናል። ክብር ለስሙ ይሁን። ከፍታችን ሄድ ከዚህ ወርደን ቅራቅ እንኳን ሰበስብ። ከዚህ የወረደውን በክርስቶስ ሳይሆን እግዚአብሔር በሰጠህ አይምሮ ሰርተህ ለፍተህ በቃ ሰይጣን እንደ ንቀዝ እንዳይበላብህ እየጸለይክ ችፍ ማለት ያስፈልጋል። ሰይጣን የእርጎ ዝንብ ስለሆነ፣ በጥባጭ ስለሆነ፣ የሰው ስኬት ደስ ስለማይለው፣ ሩጫህን ስለሚገታ፣ እርጉም ስለሆነ፣ ተንኮለኛ ስለሆነ በናዝሬቱ በኢየሱስ ስም ስራዬን አይነካትም ማለት አስፈላጊ ሊሆን ይችላል። በዚህ መጠን የሆነ ያልተገለጠን ሊመጣልህ ሳይሆን እግዚአብሔር የሰጠህን እንዳይጋርድብህ፣ አዲስ ነገር በዚህ ዓለም ኑሮ ውስጥ እንዲኖር ሳይሆን እግዚአብሔር ላንተ ያለውን ይሄ ክፉ ድንጋይ እያስቀመጠ አንተን እያደናቀፈ እንዳይጋርድህ፣ ከክፉ አድነን እንጂ ብለን እንድንጸልይ የነገረንን ጌታ አስተውለን፣ ጌታ ኢየሱስ ከክፉ አድነን፣ አምላኮ ያድነን ከዚህ ተንኮለኛ። በሰጠህን አእምሮ እንስራ፣ በሰጠህን እድል እንኖር፣ በሰጠህን ሁኔታ ውስጥ እግዚአብሔር ሆይ የቆረስክልኝን እንጀራ ልጉረሰው፣ አመፅ የሌለበትን፣ ግፍ የሌለበትን፣ የሰው እንባ የሌለበትን፣ የሰው ደም ያልተቀላቀለበትን፣ በተንኮል በጥንቆላ በአመፅ ያልመጣው ንጹሕን እንጀራ ልቁረስ። ጌታ እግዚአብሔር ሆይ እርዳኝ ማለት መጸለይ ተገቢ ነው። የዕለት እንጀራችንን ስጠን ለዛሬ በሉ ስላለ፣ ከክፉ አድነን በሉ ስላለ፣ ከክፉ አድነን እንቅስቃሴያችን ይጠበቅ። በአንተ ከለላ አንተ እረኛዬ ነህ ማለት ይገባል። እረኛችን ነው። ከዛ ውጭ ግን እኛ ኢየሱስን የተከተልነው ለማይጠፋው ርስትና ለዘላለም ሕይወት ነው። እንደ ምሕረቱ መጠን የወለደን ለዚህ ከፍታ ነው። ወገኖች ወርደን ጨዋታውን መሬት ለመሬት አናርገው፣ እቃጣ አናርገው። የተከፈለው ዋጋ ውድ ነው። የእግዚአብሔር ልጅን የታረደው የሞተው ክርስቶስ ነው። የተዋረደው ክርስቶስ ነው። ሕይወቱን የከፈለው ሕይወት የሆነው የእግዚአብሔር ልጅ ነው። አውርደን ማንም አመንዝራ፣ ሌባ፣ ግብረ ሰዶማዊ፣ ጠንቋይ ከሚበላው ማንም በሀል በጻድቅ ላይ ዝናብ የሚያዘንበው ጌታ ለሁሉ በሚያደርገው ቸርነት ሊኖረው ከሚገባ ነገር ጋር አውርደን የእግዚአብሔርን ስጦታ እናቦካው። ጠንቋይ ይኖራል። ይሄ እኛ የምንቀናበትን አይነት ኑሮ ጠንቋይ ይኖራል። ባለዛር ይኖራል። ብዙ ግፈኞች አሉ፣ በደም የጨቀዩ ቅብረር ብለው የሚኖሩ። እሱ አይደለም ክብራችን። ክብራችን ክርስቶስ ነው። ክብራችን ክርስቶስ ነው። ለሚጠፋ አትስሩ፣ እግዚአብሔር ለሚሰጣችሁ፣ ለማይጠፋ ለዘላለም ሕይወት ለሚሆነው ለዛ ስሩ። የትኛው ነው ለዘላለም ሕይወት የሚሆነው? የትኛው ነው የእግዚአብሔር ስራ? የትኛው ነው አብ የሰጠን ስራ? ጌታ ሆይ ምን እናድርግ? እግዚአብሔርን ደስ ለማሰኘት ምን ታደርጋለህ? የተደረገልኝ ነገር አለ። እግዚአብሔር በላከው በልጁ እመን፣ እሱ ስራ ባዶ አይደለም። ብዙ ሰው ይሄ የሚቀልበት ስለማይገባው እንደሆነ ታስተውላላችሁ። ከዚህ በፊት በጣም በቀላል ምሳሌዎች ይህንን አንስተናል። አሁንም ደግሜ ባስታውሳችሁ ደስ ይለኛል። በክርስቶስ ማመን ብቻ የሚሉ ሰዎች ብቻ የሚሆንባቸው ለምንድን? ነፃ ስለሚመስላቸው። ነፃ እኮ አይደለም። ነፃ እያልን እኮ አይደለም። የዘላለም ሕይወት በነፃ ነው እያልን አይደለም። አይደለም፣ እንደሱ አይደለም ስብከቱ። ነፃ ነው እያልን አይደለም። ነፃ አይደለም ደግሞ የዘላለም ሕይወት ነፃ አይደለም። እንዲሁም አይደለም። የዘላለም ሕይወት እንዲሁ ቀላል ነገር አይደለም። አይደለም። አንተ አትክፈለው እንጂ የከፈላል። አንተ አትዋረድ እንጂ የተዋረዳል።
የተጣላለ የተሰቃያለ የተተለተለለ በደም የተጎረጎረለ ያንተ ደም አይፈስስ እንጂ ደሙን ያፈሰሳል ላንተ ነው ነፃ የሆነው እንጂ ለከፈለልህማ እንዴት እንዳማጣ አይታችሁ አይተናል እንዴት እንደቃጠተ ለኛ ነው ነፃ የሆነው አጠገብ ያለ የታክሲ ቢከፍልልህ ካንተ ኪስ ስላልጎደለ አልተከፈለም በነፃ ነው ከአዲስ አበባ ዘይመጣው ተላል አንተ ኪስ ያለው ገንዘብ አይጉደል እንጂ ሌላው ሰው ክፍሎታል አጠገብ ያለ አባት አምላክ ታላቅ ወንድም ጌታ መድኃኒት የእግዚአብሔር ልጅ ስላንተ ተዋርዶ ስላንተ ደም ግባቱን አጥቶ ውዱን ዋጋ ከፍሎታል ነፃ በነፃ አይደለም ተከፍሎ ነው ዋጋ ይሁን ነፃ የምለው እንዲሁ የማይሞት ሞቶበታል ልዑሉ ተዋርዶበታል ቅዱሱ የሰው ሁሉ ኃጢአት ተሸክሞ ከኃጢአተኞች ጋር ተቸንክሮበታል ነፃ አይደለሽ እኛ ነው ነፃ ያዘነበለው ታርደህሊነው ሞተህሊነው ሲኦል ዳንኩት ከባርነት ቀንበር ከኃጢአት በሽታ ሕይወት የተከፈለበት ጌታ የተዋረደበት የእግዚአብሔር ልጅ የሰው ልጅ የሆነበት የሾህ አክሊል የተጫነበት መራራው የተጋተበት የተዋረደበት ሰውም ነፃ ነው ስላልን የቀለለው ነፃ አይደለም ውድ ነው ታርደህሊነው ሞተህሊነው ጌታ ከሲኦል ዳንኩት ከባርነት ቀንበር ይህ እግዚአብሔር ሥራ እሱ በላከው እንድታምኑ አላቸው። እንግዲህ እንኪያ አይተን እንድናምን አንተ ምን ምልክት ታደርጋለህ? ምልክት ፈለጉ እንደገና ስለ ምልክት ሲናገር ስለሰሙት ነው። እንግዲህ ምን ምልክት ታደርጋለህ? እስቲ አይተን እንመን። አምኖ የማያይ ሰው አይቶ አያምን። ልንገራችሁ፣ መንፈሳዊ ዓለም ውስጥ ሰው አምኖ ነው ማየት ያለበት። አይቶ ያምንና አምኖ ያየ ሁለቱ ይለያያሉ። አይተው ያመኑ ሰዎች ሁልጊዜ ማየት ይፈልጋሉ። አመንዝሮች ናቸው፣ ማየት ነው የሚፈልጉት። እግዚአብሔርን ይጠረጥሩታል። በየወረዳው ነው የሚጠረጥሩት። በተአምራት የተከተሉትን የእስራኤል ልጆች ተመልከቱ። ግብጽ ውስጥ ያደረገው አልበቃቸው። ኤርትራ ባህር ላይ የሆኑትን አስተውሉ። ተሻግረው በረሃው ላይ ያደረገው አልበቃቸው። ሲናይ ተራራ ስር እንዴት እንዳመነዘሩ ታስታውሳላችሁ። እዛም ያደረገው አልበቃቸው። ተሻግረው ቃዴስ በርኔ ላይ ምን እንዳደረጉ ታያላችሁ። እሱም አልበቃቸውም። ጌልጌላ ላይ እንዴት እንደነበሩ ታስታውሳላችሁ። ዮርዳኖስንም ተሻግረው፣ ምክንያቱም በማየት ስለሆነ እምነትን እየተለማመዱ ያሉት በየፌርማታው ከእግዚአብሔር ጋር እንደ እንግዳ ሊተዋወቁ ጥረት ያደርጋል። አይተው የሚያምኑ ሰዎችና አምነው የሚያዩ ሰዎች በጣም ይለያያሉ። ጌታ ኢየሱስ መርምሮ ጌታዬ አምላኬ ብሎ ለጮኸ ለቶማስ አንተ እኮ መርምረህ ነው ያመንከኛል፣ አይተህ ነው ሳያዩ የሚያምኑ ብዙሃን ናቸው። እድለኞች ነን ሳናይ እየተከተል ነው። አይተው የተከተሉትን ሰዎች እየኮነንኩ አይደለም። አይተው የተከተሉትን ሰዎች እየወነጀልኩ አይደለም። እግዚአብሔር እንደየሰው አቅም እንደሱ ስለሚያደርግ አንዳንዱ አይቶ ይከተላል። እኔ እኮ እግዚአብሔርን አይቼዋለሁ ጤናዬ ውስጥ፣ ትዳሬ ውስጥ፣ ኑሮዬ ውስጥ፣ ህይወቴ ውስጥ ይላል። አይተው ይከተላል፣ ችግር የለበትም።
ማየታቸው አለማየታቸው ሳይሆን ቁም ነገሩ የሚከተሉት ነገር ነው። ቁም ነገሩ አይተውም ቢሆን የት ደረሱ መድረሻው ዋናው። ግን ከዚህ የሚበልጥ ነገር አለ። ብፁዓን የተባሉት እነማን ናቸው? ሳያዩ የሚያምኑ ብፁዓን ናቸው። አንዳንድ ጊዜ ደስ ይለኛል፣ እኔ ስለ እግዚአብሔር የማወራው ብዙ ነገር አለኝ የምተርከው፣ ቀኑን ሙሉ ባወራ ማልጨርሳቸው። አንድ ጊዜ ደግሞ በ19 እንደዚህ በምናምን እንደዚህ በምናምን እንደዚህ ብዬ የምናገራቸው በጣም ብዙ ነገሮች አሉ። እኔ በግሌ ግን በጣም ደስ የሚለኝ ነገር ሳላየው አምኜው ተከትየው በኋላ ስላየሁት ደስ ይለኛል። ብፅዕናው ለእኔም ደርሶኛል፣ እግዚአብሔር ይመስገን። እኔን ታምር አላስከተለኝም፣ ልቤን የገዛው ኢየሱስ ነው። በቂ ነው፣ ከበቂ በላይ ነው። ኢየሱስ የህይወት እንጀራ ነው። ፈውስ አይቼ አልተከተልኩትም፣ ስለ እንጀራም አላመልከውም። 50 ሳንቲም የጫማ ማስጠረጊያ የሚሰጠን ሳይኖር የተከተልነው ጌታ ህይወት ሆኖልናል፣ ክብር ሆኖልናል። እግዚአብሔር ይባረክ። እግዚአብሔር ህይወት ምናልባት ዛሬ የለበስነውን ካኔቴራ ዛሬ የቆምንበትን ቦታ ሰዎች ሊያስቡ ይችላል። እኔ ጌታ እንደሱ አይደለም፣ አውቀዋለሁ፣ ያለ ምንም ነገር አውቀዋለሁ። ጦሜን እያደረኩ አውቀዋለሁ። ይሄ ነው የሚባል ነገር የሚታይ ነገር በሌለበት ያየሁት ኢየሱስ አሻግሮኛል፣ አኑሮኛል። ክብር ለስሙ ይሁን። እግዚአብሔር ህይወት ነው የሰጠን፣ ልጁ ነው እሱ። ይህን ማስተዋል የሚችል አእምሮ እግዚአብሔር ይስጠን። አሜን። ምን ትሰራለህ እንግዲህ? ምን ታደርጋለህ? አይተን እንድናምን። አሁንም ገና ናቸው። አሁንም እዛ ጓሮ ነው ያሉት። ይበሉ ዘንድ ከሰማይ እንጀራ ሰጣቸው ተብሎ እንደተጻፈ አባቶቻችን በምድረ በዳ መና በሉ አሉት። ጠቃሾች ናቸው። እና በቃ ምልክት አምጣ ነው እንደ ሙሴ እኮ እያሉ አምጣ ሲኒ አይኒና እንምን ስለ እንጀራ እየተናገረ ስለ እንጀራ እያወራ ስለ መብል እያወራ ስለሆነ በምድረ በዳ እዛ አባቶቻቸው ይህ ምንድን ነው ብለው የተገረሙበትን መና ያንን አይነት ነገር እንዲሆንላቸው ፈለጉ። አሁን እንደ ሙሴ አይነት ምልክት ነው የፈለጉት። ኢየሱስንም ከሙሴ ጋር አንድ ላይ ሊያነጻጽሩ እንደ አባቶቻችን በዛው መጠን ሊያዩት ፈለጉ። ጌታ ማረም ነበረበት እነዚህን ሰዎች። አስተውሉ፣ ጌታ ኢየሱስ ክርስቶስ ለአባቱ ክብር ራሱን አሳልፎ ሰጥቷል። ለእኛ ደህንነት ራሱን አሳልፎ ሰጥቷል። ማረም ነበረባት፣ ማስተካከል ነበረበት። ምን እያለ እንደሆነ አስተውሉ። ኢየሱስም እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው። እናንተ አምላካችን የምትሉት የኔ አባት እሱ ነው የሚመግባችሁ፣ አታውቁትም እንጂ እኔ ሌላ ከኝ እሱ ነው እንጀራ ያለም የሰጣችሁ። ከሰማይ እንጀራ የሚሰጣችሁ ሙሴ አይደለም። መታረም ነበረባቸው። ሙሴ በህሊናቸው ያለውን ቦታ ያውቃሉና ተአምር ቢያደርግ እሱን እንደ ሙሴ እንደገና ሊቆጥሩት ነው፣ መና ከሰማይ እንዳወረደው። ሙሴም እንደሱ ሰጥቶን ነበር። ልክ እንደዛ ሊያስቡ ነው። አይ ይኸውላችሁ፣ ያኔም ቢሆን እንጀራ የሰጣችሁ ሙሴ አይደለም። የዛ ህዝብ ችግር ምንድን ነው? እኔ እንደዚህ አይነት ታሪክ ሳይ ምን እንደሚሰማኝ ታውቃላችሁ? እግዚአብሔር ልክ እንደ ሐዋርያት ዘመን እንዳይሰራ፣ ልክ እንደ ሐዋርያት ዘመን፣ ልክ እንደ ሙሴ ዘመን እንዳያደርግ የሰው ልጆች አእምሮ የሚይዘው ይመስለኛል። ምክንያቱም እግዚአብሔር ምንም ያልሆነውን ያነሳና የሚገርም ስራ ይሰራል። ሙሴን ይዩት። ሙሴ አሁን እንደዚህ በህዝቡ ልብ የነገሰው ሙሴ በህዝቡ ልብ እንዲህ የነገሰው በየሄዱበት ሙሴ ሙሴ የሚሉት ሙሴ ወደ ግብፅ እነሱን ለመርዳት የሄደው እንዴት እንደሆነ አታውቁም? እንዴት ተጠምዝዞ እንደ ሄደ ተገዶ አልሄድም እያለ ምትልከው ላክ እያለ በህዝቡ ፈርዶ የህዝቤን ጩኸት ሰማ ጆሮዬ፣ እንባቸውን አይኖቼ የተመለከቱ ሂድ ህዝቤን ከባርነት ቤት ታወጣለህ ሲለው ምትልከው ለክ አልሄድም ብሎ እኮ እንዲህ ብሎ ነበር። እግዚአብሔር አስገድዶ ነው የላከው፣ አስገድዶ ልቆት። ሙሴ እንዴት አድርጎ ነው በትር እባብ የሚያደርገው?
በምን አቅሙ ምን አድርጎ እንዴት አርጎ በትር ሺ ጊዜ በጭንቅላታችን ቆመን ብን ለምናት በትር ከበትር ውጪ ምን ልትሆን ትችላለች? በትር አንስተን ውሃ ላይ ምን ጥለው ከማንጎጫ አረም ውጪ ምን ያረጋል? እግዚአብሔር ባይኖ ምን ያረጋል? አንሳና ሳፋ ላይ ምጣ እስቲ ክፈት ከፍለው እንደሆነ ታየዋል። ውሃውን አንጎጫ ይሆናል አይሆንም? ውሃው እንደ ግድግዳ ይቆመው እግዚአብሔር ጣልቃ ስለገባ አይገባቸው። መንፈሳዊ ነገር አይገባም። በጣም ብዙ ሰው መንፈሳዊ ነገር አይገባው። እግዚአብሔር ምስኪኑን ከትቢያ ያነሳና ጸጋውን ያፈስና አገልጋይ ያረጋል። በቃ ኪሳችን እጃችን ውስጥ አድርገን ተብረን እኛ ነን በቃ ጌቶች። እግዚአብሔር እጁን ቢሰበስብ ባይረዳ እኛን ለማስከበር የሆን ጸጋን የሚያድል የእግዚአብሔር ሰው ለማሰኘት የሆን ሞገስ የሚያበዛ የእኛ እግር እንዲሳም ለእኛ ስጋጃ እንዲነጠፍ እኛ በጋርድ ተከበን እንድንሄድ የሆን እግዚአብሔር ጸጋና ምሕረቱን የሚያበዛ ይሆን ይሆን? እግዚአብሔር ልጁን ማክበር ነው ስራው። ልጁ ሲከብር ነው አንተ የምትከብረው። እግዚአብሔር ሙሴን ቢያከብረው ሙሴ ነፃ አውጪያችን ብለው ጥብቃ ነው። እግዚአብሔር መቃብሩን እስኪሰውር ድረስ ሙሴን ምድረ በዳ እስኪያስቀረው ድረስ ለሙሴ መደናቀፍ እንኳ ህዝቡ ምክንያት ሆነ። እንዲህ አይነቱን ታሪክ ሳይ ዛሬ እግዚአብሔር ልክ እንደ ሐዋርያ ዘመን እንደነ ጴጥሮስ ሙት ቢያስነሳ ማን እግዚአብሔር እናየዋል? የበቃ የበቁ አንድ አባት መጥቷል። ማን ያየዋል እግዚአብሔርን? ሊቀ ካህኑ አለ በሰማያት በአባቱ ቀኝ ማን አየው? ታውቃለህ በኢየሱስ በኩል እንደምትሰማ ታውቂያለሽ? እግዚአብሔር ሊቀ ካህናት ኢየሱስ ክርስቶስን እንደሾመ በቀኙ እንዳስቀመጠ በሱ በኩል ሁላችንም እንደምንደመጥ ተቀባይነት እንዳገኘን ታውቃላችሁ ነው ወይስ እንደ አሮን ልጆች አሁንም እኛ ሊቃነ ካህናት እንሆናችሁ? በእናንተና በእግዚአብሔር መካከል እንቁም እና ማለት እኔ እግዚአብሔር የሚቸገር ይመስለኛል። ዓለም በጨለማው ስልጣን ስር ነው ያለው፣ በሞት ጥላ ውስጥ ነው ያለው። እግዚአብሔር ሞገስ ደርቦ ደራልቦ ቢያስወጣን በስማ ሌላ ክርስቶስ ሆነን ቁጭ እንላለን። እንዴት አድርጎ እግዚአብሔር ይስራ። መናመና ሲሉ ልባቸውን ያውቃል። ምልክት ሲሉ ልባቸውን ያውቃል። እንጀራ ሲሉ ልባቸውን ያውቃል። እስኪ እንድናመን ምልክት ከሰማይ ያሳየን እንደ ሙሴ። ስሙ ያኔ እኮ እንጀራ ያወረደው ሙሴ አይደለም። ሙሴ ከየት አቅሙ የት ያስጋገረውን እንጀራ አለ? እዛ እንጀራ መጋገረ የት አስጋግሮት ከየት አመጣው ሙሴ እንጀራው? ከሰማይ እኮ ያኔ ቢሆን እንጀራ የሰጣችሁ የኔ አባት ነው። አባቴ ሙሴ አይደለም። መታረም አለባችሁ። ሙሴ አይደለም። ስጋ ለባሽ አያሳርፋችሁም። እኛ አናሳርፍም። በየትኛውም አቅም በፊታችሁ ብንቆም እኛ አንጠቅማችሁም። አለ የሚጠቅም፣ አለ የሚያሳርፍ፣ አለ የሚያሻግር የዘላለም ሕያው ሞትን የገደለ አለ ትንሣኤ። እሱ ነው አሳራፊ፣ እሱ ነው ሕይወት። እሱ እንዳይሸፈንብን የእግዚአብሔር ጸጋ ይርዳል። ከሰማይ የሚወርድ ለዓለም ሕይወት ሕይወትን የሚሰጥ ነው ማ የእግዚአብሔር እንጀራ። ስለዚህ ጌታ ሆይ ይሄን እንጀራ ዘወትር ስጠን አሉ። እንደዛች እንደ ሴትዮዋ ጌታ ሆይ ይሄንን ውሃ ስጠኝ አይደለም ያለች። ጌታ ሆይ ያንን እንጀራ አሁን ስጠን አሉት። ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ ወደ በእኔ የሚያምን ሁልጊዜ ከቶ አይጠማም። እኔ የሕይወት እንጀራ ነኝ። አጥግቧችኋል ክርስቶስ ወገኖቼ፣ ጠግባችኋል በክርስቶስ። ክርስቶስ የሕይወት እንጀራ ነው። ረፍት አለ በልባችሁ ነው? ሌላ ክርስቶስ ትፈልጋላችሁ? ሌላ መድኃኒት ትፈልጋላችሁ? አንድ ነው የሕያው እግዚአብሔር ልጅ። ሺህ ቦታ ሄድን የምናገኘው ሺህ ኢየሱስ የለም። አንድ የተቀባ አንድ ክርስቶስ የሕያው እግዚአብሔር ልጅ አንድ መሲህ ለሰው ልጆች ሁሉ እግዚአብሔር ሰጥቷል። እሱ ካሳረፈ ታርፋለህ። እሱ ካላሳረፈ ስትንከራተት ትኖራለህ።
ሜዳ ላይ ያለው ብቻ አይደለም ያላረፈው፣ ሌላ አምላክ ብቻ አይደለም ያላረፈው። ብዙ ክርስቶስን አውቃለሁ የሚሉ የማያርፉ ሰዎች አሉ። ኢየሱስ የሕይወት እንጀራ ነው። በልተው ከሆነ ታረፋለህ፣ ጠጥተው ከሆነ ትረካለህ። ኢየሱስ የሕይወት እንጀራ ነው። ስለ እንጀራ ብዙ ነገር ሲያወራቸው ሌላ የሚጠብቁት ነገር አለ። እንጀራ ነው በፊታቸው እያወራ ያለው፣ እንጀራ ነው እየተናገረ ያለው። እኔ ነኝ አብ የሚሰጠው የሰጣችሁ እንጀራ፣ እኔ ነኝ በፊታችሁ የቆምኩት። እኔ የሕይወት እንጀራ ነኝ፣ የሚበላኝ አይራብም። እኔ የሕይወት መጠጥ ነኝ፣ የሚጠጣኝ ከቶ አይጠማም። በትክክል ኢየሱስ ጋር ደርሰህ ከሆነ አርፋል። ወደብ ነው የእረፍት፣ ጸጥ የሚያሰኝ ርፍ የሚያሰኝ ሌላ የማይደረብበት፣ ሌላ የማይጨመርበት፣ ሌላ የማይታከልበት የሕይወት እንጀራ፣ የሕይወት መጠጥ፣ የናዝሬቱ ኢየሱስ፣ የሕያው እግዚአብሔር ልጅ። እግዚአብሔር ይመስገን። እኔ በጣም በጣም ደስተኛ ነኝ በክርስቶስ፣ በጣም ደስተኛ ነኝ። አያሳስበኝም፣ አያጓጓኝም ሌላ ነገር። ከዚህ በኋላ የምጠብቀው ነገር የእሱን ተመልሶ መምጣት፣ የኔን ወደ እርሱ መሄድ። ከዚያ ውጪ ሕይወትን በተመለከተ፣ መዳንን በተመለከተ፣ የኃጢአት ይቅርታን በተመለከተ፣ ሰማያዊ ክብር በምድር ላይ የሚሆን አዲስ ነገር ሌላ ምንም አያጓጓኝም። ልንገራችሁ፣ ኢየሱስ ሁሉን ሆኖልኛል። እረፍት ላይ ነኝ ያለሁት። እረፉ፣ እግዚአብሔር ያሳርፋችሁ። አይታችሁት እረፉ፣ በልታችሁት እረፉ፣ ጠጥታችሁት እርኩ። ኢየሱስ ያሳርፋችሁ፣ እርካታ ይሆንላችሁ። እግዚአብሔር ጸጋ ይብዛላችሁ።